risos. لاش عطاك ورزينتك مع مساك ورزينتك اي بلاش امين اوي اهم قد زاري ماتا نيغا قولو يا ماري مونا يكرا امين امين قالت تقبل اهون ك اهون بس كان درجه وسط نقول له يا ماري هون امين قالت تقبل تقبل له قالت تقبلش يقبل له سامين يفتن غبنيت هون سجن ياركس زابروي زابروي انت انت تمزجن كاسبك تمزجن كاسبك تمزجن او قهر ما انت تمزجن انا راسي تمزجن انت تمزجن تمسكين ابيت انت نيلي سلام نني اغزابير يمسكن كله ملكام نو كله ملكام نو اشي يا مجمر يوم ماتنو تمرتن مقتل تفلقال اه افلقال له تمرت مقتل تفلقال له اه افلقال اني بتام شجرت نستو ما يوب تمرت زوريا قوي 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 يزاري عمت انت زي بيت متي جت من ادرغلي 2010 لاي متشي نصر بتام ياسچغري نبر ስኳርም ደም ግፊትም በጣም ከፍ ብሎብኝ ነበር አንተ ቃል አወጣህ ጽፌ እጄ ነበር የመጣሁት የካቲት 4 እሺ ቅዳቤ ቀን እሺ ከዛ ህመሙም ተሻለኝ ነስሩም ቆመ እሺ ጌታ ድንቅ ታምራት ሰራ ባንተ በኩል አልተፈወስኩም በዛ ጊዜ ተፈውሻለሁ እኔ ገረመልኝ ገራቸው አሁን በጣም የገረመልኝ ገራቸው መቼስ 2010 ነው የመጣው 2010 የመጣው ሶከርቶ ማለት ነው በስጋ አይነት ጧት የነበረ ሰው ራሱ አላቀም በቀኔ ብዙ ጉባኤ ለመጸልያ 2010 ተጸልዮለት እግዚአብሔር እንደፈወሰው አሁን ጌታ እንዲህ ያለኝ ነው በቅርብ ጊዜ ውስጥ አስገርማለሁ አለ አሜን ግን አንተ አትመሰክርማ መጥቼ እመሰክራለሁ ትመሰክራለህ እመሰክራለሁ ካፉ ይወጣ ነበር ደም የሲቪል ሰርቪስ ነው የሚማረው ካፍንጫው ካፉ ደም ይወጣ ነበር እንደነስር ሆኖ ማለት ነው ከዛ እኔ ዞን ነኝ እዛ ወደ ሆሳና ነኝ ተመ ያልኩ አቤ እስራኤል ጋር ሂድና የመጨረሻ በቃ ሊሞት ነው ብሮ ያን ማታ ጽፎ ነው አስቀመጠ አልጋስር ማለት ነው ሲቪል ሰርቪስ ነው ዩኒቨርሲቲ ማለት አይ አትሞትም ሂድ ማለት እስራኤል ጋር ሂድ አልኩኝ መጣ ያን ማታ ቆመ ባለቤት ከመውት ነው ተመለሰ ያን ጊዜ ጃሮጂነቴ ከማማ ሳፕላ ኩራጂነቲ ካላሮጂነቲ እኔ ግን የማዮ ሊንገድሽ ያሺ አንቺ ተመስገን አንድ ሁለት ሶስት አራት አምስት ልጆች አዎ አምስት ስንት ናቸው አምስት ልጆች አለ ለሰባት ሆናችሁ እዚህ አዲስ አበባ ተገባላችሁ ሃሌሉያ ሶይ እስቲ አሜን ትምህርትን አሁን ትምህርትን አቆማል እንዴ አላቆምኩም በመከታተል ላይ ነኝ የሆነ ትንሽ ችግር አጋጥሞኛል ዛሬ ካላውጣለሁ እኔ ግን አንተ ወይት ማርክ ነው ያለው እኔ ግን በጌታ መበሳየው ነገር ቆሞ ነው ማየው ዛሬ አንዴ ካላውጣለሁ ትምርትን መከተል መማር ሙሉ ሰላም ላንቺም ያውልሽ ያጅስ ለዚህ ك
ከዛሬ ማታ ጀምሮ ከላይ ከጸግሩሽ ጀምሮ እስከ እግርሽ ጫፍ ድረስ ሙሉ ሰላምሽ እንድመለስ አሜን። ዛሬ ጃስ ከመጫለ አሜን። በሽታ ሁሉ ካንቺ ይነሳ አሜን። ሰላምሽ ይመለስ አሜን። ክፉ አገኝሽ አሜን። ሰላምሽ ሁሉ የተመለሰ ይሁን አሜን። በቅርብ ጊዜ ውስጥ ድጋሜ መጣሽ ተመሰክራላችሁ አሜን። ባንተ ለመጥፋ ዋጅ አይሰራም አሜን። ቤቴ ሙሉ ይሁን አሜን። ህይወቴ ሙሉ ይሁን አሜን። ፈጽሞ በሽታ አንተን አያገኘም አሜን። ነቀ ሁሉ ወደ መከናወን ይመጣል አሜን። በኢየሱስ ስም ደሞ ያውልሽ አያምሽም። አዳይነ ከስራ